እሺ ልጆች ከዝግጅቱ ተመልሰናል። ዝግጅቱን ትወዳችሁታል አይደለ? አዎ እኔ ታሪኩ ደስ ብሎኝ ነበር። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። አዎ ለእህታችን እግዚአብሔር አምላክ ቃልዎትን ያሰማልን። አሜን። እንግዲህ ልጆች ወደ ቀጣዩ መርሃ ግብር ከማለፍ በፊት ግን አንድ ነገር ብላችሁ ደስ ይለኛል። በመንገድ ላይ እንግዲህ እንደምታውቁ በሀገራችን የተለያዩ የመኪና አደጋዎች እየበዙ ነው አይደለ? አዎ እናንተም ቤተሰቦቻችሁም በዜና ላይ እንደሚሰሙ እናውቃለን። ስለዚህ ሁላችሁም በመንገድ ላይ ስትሄዱ ግራችሁን ይዛችሁ እንድትሄዱ እንዲሁም ደግሞ ዜብራ እያያችሁ እንድትሻገሩ ዜብራ ማለት ጥቁርና ነጭ የተሰመረበት መንገድ ላይ እንድትሻገሩ መሻገር ደግሞ ካቃታችሁ ታላላቆቻችሁን አሻግሩኝ ብላችሁ እንድትሻገሩ መንገድ ላይ ደግሞ ምንም አይነት ጨዋታ እንዳትጫወቱ ምክንያቱም ልትጫወቱ ስትሉ መኪና ሊገጫችሁ ይችላል። ስለዚህ ራሳችሁን ከእግዚአብሔር ጋር መጠበቅ አለባችሁ። እንግዲህ ምክሬን ይመስላል። አሁን በመቀጠል የምንሸጋገረው ወደ ተወዳጁ የፍኖተ ጥበብ ዝግጅታችን ነው። ልጆች ዛሬ መምህራችን ፈቃደ ስላሴ የሚያቀርቡልን ስለ ሐረግ ነው። ስለ ሐረግ ከዚህ በፊት አቅርበውልናል። ግን ደግሞ ዛሬ ከተለያዩ ልጆች ጋር ሆነው ስለ ሐረግ በጣም በቂ የሆነ ትምህርት ያስተምሩናል። እናንተም በቤታችሁ ሆናችሁ ተከታተሉ። እኔም በዚህ እከታተላለሁ። ወደ ፍኖተ ጥበብ እንሄዳለን። እንዴት ናችሁ ልጆች? ሰላም ናችሁ? እና ማተብ በስማ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንገኘው በቀጨኔ ደብረ ሰላም መድኃኔዓለም እና ደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን ከፍኖተ ሕይወት ሰንበት ትምህርት ቤት ህፃናት ጋር ነው። ከነሱ ጋር ከዚህ በፊት ያየናቸውን የሐረግ ስራዎች አብረን እንሰራለን ማለት ነው። ስለዚህ እነሱም ተገኝተዋል ከኔ ጋር በቴሌቪዥን የምትከታተሉኝ ከነሱ ጋር አብረን ተከታተላላችሁ ማለት ነው። ስለዚህ ዛሬ የምንሰራው ባለ ሁለት ሐረግ ነው ማለት ነው። ስለ ሐረጋት ከዚህ በፊት የተወሰነ ተነጋግረናል አይደል? አሁን ልጆች ምንድነው ሐረጋት? ሐረጋት ሐረግ የምንለው ነገር የእጽዋት አይነት አለ፣ ሌላው ደግሞ ስዕል ላይ የምንጠቀመው ሐረግ አለ። የእጽዋቱ ሐረግ የምንለው ምንድነው? ቀጭን ግድ ያለው ራሱን ችሎ መቆም የማይችል የተለያየ አጠገቡ ላይ ያሉ ነገሮች ላይ በመጠምለል የሚያድግ ወይም በመጠምዘዝ የሚያድግ የእጽዋት አይነት ነው ማለት ነው። ያንን እጽዋት ነው ማለት ነው ወደ ስዕል በመቀየር የተለያየ የቤተ ክርስቲያን ስዕላት ላይ የስዕላት ጠርዝ ላይ የምናገኘው ማለት ነው። ስለዚህ እንዴት ባለ ሁለት ሐረጋትን ከመጀመሪያ ጀምሮ በቀላሉ እንዴት እንደምናይ እናያለን ማለት ነው። ስለዚህ የሰንበት ተማሪዎቹም ወረቀትና እርሳሳቸውን አዘጋጅቷል። እናንተም ወረቀትና እርሳሳችሁን አዘጋጁ። 30 ሰከንድ ሰጣችኋለሁ። እንቀጥላለን። እሺ ልጆች ተዘጋጃችሁ አይደል? እንቀጥል። እሺ መጀመሪያ ምንድን ነው የምናደርገው? ባለ ሁለት ሐረግ ስንሰራ ሁለት ነጥቦችን እናደርጋለን። ሁለት ነጥቦችን ያው እዚህ ጋር አንድ ሁለት ሁለት ነጥቦችን እናደርጋለን። ከዛ በኋላ ወደ ጎን ደግሞ እንደዛ ሁለት ነጥቦችን አደርጋለሁ። እዚህ ጋር ያለው ክፍተት እኩል መሆን አለበት፣ ወይም ደግሞ አራቱም ማዕዘን እኩል የሆነ አራት ማዕዘን እንሰራለን ማለት ነው። ከዛ በኋላ ይሄንን ተከትለን ወደ ጎን የፈለግነው ድረስ ማረግ እንችላለን ማለት ነው። መስራት የምንፈልገው ድረስ ክፍተቶቹ እያንዳንዱ እኩል በኩል መሆን አለባቸው። አንዱ ሰፊ አንዱ ጠባብ መሆን የለበትም ማለት ነው። እስካሁን የሰራሁትን ሰራችሁ? እስቲ በደንብ ስሩት። ይሄንን በደንብ አርጋችሁ ክፍተቱን እኩል ጠብቃችሁ መፈልጉበት ድረስ ያለውን ስሩት። ከዛ በኋላ ደግሞ ከአራቱ መሃል አንድ ነጥብ እናደርጋለን። እዚህ ጋም ካሉት ከአራቱ መሃል አንድ ነጥብ መሃል ላይ መሆን አለበት። ይሄኛው ዝቅም ማለት የለበትም ከፍም ማለት የለበትም።
እስካሁን በደንብ እየሰራችሁ ነው አይደል? በጣም ቀላል ነው። ከዛ በኋላ ደግሞ ይሄኛውን ከሰራን በኋላ መስመሮችን መደርደር እንጀምራለን። አሁን ነጥቦችን ደርድረን ጨርሰናል። መስመሮችን ስንደረድር ወደ ጎን ነው እንደደረደራቸው መስመሮች ወይም ደግሞ አግድም መስመር ነው የምንጠቀመው። እዚህ ጋር እንዳለው አግድም መስመር ነው የምንጠቀመው። ስለዚህ አግድም መስመሩ ከሁለቱ ነጥብ በታች ከሁለቱ ነጥብ ደግሞ ከፍ አይልም ዝቅም አይልም። እዚህ ጋርም ከሁለቱ ነጥብ በላይ ይሆንና ሁለቱ ትይዩ መስመሮች ናቸው የሚሆኑት ማለት ነው። ትይዩ መስመሮች። ከዛ ቀጥሎ ደግሞ ሁለት መስመር አንድ መስመር እዚህ ጋር ከታች ከሁለቱ ነጥብ እዚህ ጋር ከላይ ይሄንን ሲድረስ ሁሉ ብለን እናረጋለን። እነን ልጆች አረጋ ብላችሁ ስትሰሩ ቀስ ብላችሁ መስራት ትችላላችሁ። በደንብ ሰራችሁ አይደለ? እሺ እንቀጥል ደግሞ። ይሄን ከደረደርን በኋላ ቀጣይ ከላይና ከታች ያሉትን እንዘጋለን። ከላይ ያለውን ልክ እዚህ ጋር ከደረሰን በኋላ ነጥቡን ሳንነካ ወደዚህ እናረጋለን። ይሄኛውንም እዚህ ድረስ ከሰራን በኋላ ወደ ታች እናረጋለን። ይሄንን እንደዚህ እዚህ ጋር ከደረሰን ወደ ታች ከላይ ያለውን ዘጋን ከታች ያለውንም ደግሞ እንዘጋለን። ለዚህ ይሄንንም ከዘጋን በኋላ ውስጥ ያለውን መስመሮች ቀጥ ቀጥ ባለ መስመር እንዲቀጥልልን አድርገን እንዘጋለን። እነዚህ ውስጥ ያሉትን ሁሉንም እንደዚህ አድርገን እንዘጋለን። ስለዚህ አሁን ይሄ ሁለት ባለ ሁለት ያልንበት ምክንያት ሁለት የሚጠላለፉ መስመሮች ናቸው ያሉት ማለት ነው። ሁለት እርስ በርስ የሚጠላለፉ። ስለዚህ እንዴት እንደሚጠላለፉ እንዴ? ለምሳሌ አንደኛው በዚህ በኩል ከሆነ ያው ይሄኛው አንደኛው ከዛ በዚህ ከወረደ በኋላ ደግሞ በታች ድጋሜ በዚህ ይመጣል። ከዛ ወደዚህ ይመጣል። ይሄ አረንጓዴ የምቀባው እናንተ ደግሞ ከለር ከሌላችሁ በእሳት አንዱን ፈዛዛ አንዱን ደመቅ አርጋችሁ መቀባት ትችላላችሁ። ስለዚህ ይሄኛው አንደኛው ሀረግ ነው ማለት ነው። ሁለተኛው ሀረግ ደግሞ በቀይ ቀብቼ ላሳያችሁ። ይሄው እዚህ ጋር ይሄኛው ሁለተኛው ሀረግ ነው። በዚህ በኩል ይመጣል ከዛ በዚህ ይሄዳል። ስለሚጠላለፍ አንድ ጊዜ በላይ ካለፈ አንድ ጊዜ ደግሞ በታች አልፋል። ይሄው በዚህ በኩል ደግሞ በታች አልፋል። ይሄኛው በዚህ ጋር ስለሚወጣ ሁለተኛ ማለት ነው። ስለዚህ ሁለት አይነት ከለሮች ቀይና አረንጓዴ ከለሮቹ ናቸው ማለት ነው። እርስ በርስ የተጠላለፉት ማለት ነው። ለዚህ ነው ባለ ሁለት ምንለው። ባለ ሶስት ሲሆን ደግሞ የሚጠላለፉት ሶስት ይሆናሉ ማለት ነው። አንድ ጊዜ ይሄኛው ደግሞ ሁለት አይነት አለ የመስመር አይነቶች። አንደኛው ቀጥ ባለ መስመር አንደኛው ደግሞ በጎባጣ መስመር እንሰራው። ቀጥ ባለ መስመር ስንሰራው ወንዴ ብለን ነው የምንጠራው። በጎባጣ መስመር ስንሰራቸው ደግሞ የሴት ሀረጎች እንላቸው አሉ። ተመሳሳይ ነው። በዚሁ አይነት እናየዋለን ማለት ነው። እሱንም ማለት ነው። ነጥቦቹን የቀደሙን ድጋሜ ያስተዋወሰን እንስራ። መጀመሪያ ስንት ነጥብ ነው የምናረገው ብለናል? ሁለት። ሁለት ነጥቦች። ከዛ ወደ ጎን ስንት ነው የምናረገው? የፈለግነውን ያክል ማረግ እንችላለን። ስለዚህ ወደ ጎን የፈለግነውን ያክል ግን ምን መሆን አለበት? ክፍተቱ እኩል መሆን አለበት። ከዛ መሃል ላይ እንጨምራለን። ከዛ ቀጥሎ ምንድነው የምናደርገው?
መስመሮችን እንጨምራለን። ሁለት ትይዩ መስመሮችን ምንጠቀመ መስመርም ደግሞ አግድም መስመሮችን ማለት ነው። እነዚህን ከደረደርን በኋላ ምን አድርገናል? ከላይና ከታች ያለውን እንዘጋለን። እሱን ስንዘጋ ቀጥም ቀጥ ባለ መስመር ማለት ለዘጋ ነው። አሁን ደግሞ በክብ መስመር ወይም በጎባጣ መስመር እንዘጋዋለን። ልክ እንደዚህ እንደዚህ ይሄ ከታች ያለውንም በጎባጣ መስመር እንደዚህ እንዘጋዋለን። የላይና የታችኛውን ከዘጋን በኋላ የውስጡንም በተመሳሳይ በክብ መስመሮች ነው የምንዘጋቸው። ስለዚህ ይሄኛው ባለ ሁለት አረግ ነው። ከዚህኛው ጋር የሚለየው ግን ይሄ መስመሮቹ ቀጥ ያሉ መስመሮች ናቸው። እዚህኛው ላይ ደግሞ ጎባጣ መስመሮች መሆናቸው ነው ማለት ነው። ስለዚህ ባጠራር ይሄኛውን ወንዴ ይሄኛውን ሴቴ ብለን እንሰይማለን ማለት ነው። ስለዚህ ይሄኛውንም ደግሞ በሁለት አይነት ከለር ቀብቼ ላሳያችሁ። ይሄው ይሄኛው አንደኛው ሰማያዊ ላርገው። ያው በዚህ መጣ። ከዛ በኋላ አንዴ በላይ ካለፈ ከዛ ደግሞ በታች ነው የሚያልፈው። ይሄኛው አንደኛው ሀረግ ነው። ሁለተኛው ሀረግ ደግሞ በቀይ ልቀባ። ሁለተኛው በዚህ ይመጣል። አንዴ በላይ ካለፈ አንዴ ደግሞ በታች በውስጥ ያልፋል። ስለዚህ እዚህ ጋር በላይ ያልፋል፣ እዚህ ጋር ደግሞ በታች። ያው ሁለት ስለዚህ ሁለት ሰማያዊውና ቀዩ እርስ በርስ ተጠላልፈዋል ማለት ነው። ስለዚህ ይሄኛው በባለ ሁለት የሰራናቸው ናቸው ማለት ነው። ስለዚህ በባለ ሁለት የተለያዩ ነገሮችን መስራት እንችላለን። ጽሑፍ መጻፍ እንችላለን። ፍሬም መስራት እንችላለን። አሁን ደግሞ በቀላሉ እንደ ፍሬም እንደምሰሩ ደግሞ አሳያችኋለሁ ማለት ነው። ፍሬም ስንሰራ እዚሁ ላይ ባለው ላሳያችሁ። ፍሬም ስንሰራ አንዱን ወረታችን ነው የምናደርገው። ፍሬም የምንለው ሙሉ ጠርዝ ስለሆነ የወረቀታችሁን ጠርዝ ለመሸፈን ከፈለጋችሁ ልክ እዚህ ጋር ከደረሳችሁ በኋላ ይሄኛውን ወደ ታች እኩል አድርጋችሁ ነው ማለት ነው የምትቀጥሉት። እዚህ ጋር ልክ ቀደም እንደደረደር ነው ወደ ታች አድርገን ሀረጉን እንደደረደራለን ማለት ነው። ከዛ መስመሩን ግን የጀመርነው ወደዚህ ከሆነ የዚህኛውን ደግሞ በተቃራኒው አግድም መስመር አድርገን እንሰራለን። ከዛ ይሄንን ከሰራችሁ በኋላ ይሄኛውን የጀመርነው በሴቴ ስለሆነ ይሄኛውን በተመሳሳይ እንጨርሳለን። ስለዚህ ቀለሙንም መንቀባውን ከለር በዚሁ እዚህ ጋር በቀጠል ነው መንገድ ነው ማለት ነው የምንጨርሰው ማለት ነው። ስለዚህ ቀዩ በዚህ በኩል ስለመጣ ይሄው ሁለት ያል ነው በዚህ ይመጣል። እዛ ሰማያዊውም ደግሞ በዚህ በታች አልፈና እዚህ አሁን እንደዚህ ሆኗል ማለት ነው። እንዴት ነው? ቀላል ነው አይደል? አዎ። እስቲ ልጆቹም ደግሞ እንዴት እየሰሩ እንደሆነ አብረን እናያለን።
እሺ ልጆች አራራራራ ጎበዞች ናችሁ በጣም በጣም ጎበዞች ናችሁ ይሄኛውን በምንድን ነው የሰራው ቦንዴ ቦንዴ ይሄኛውን ደግሞ በሴቴ ጎበዝ አንተም አ ቆንጆ ነው ያረከው በቃ ቆንጆ ሰርተዋል ይሄንን መቀባት ቀጥል አዎ እዚህ ጋር አሁን በቃ ጥሩ ነው ይሄኛውን በቢጫ እንደዚህ ነው አይደል የሚቀጥለው ቀዩ ደግሞ በዚህ በታች ስለዚህ ይሄንን በደንብ ቀጥለው ይሄንን በምንድን ነው የሰራው በሴቴ ይሄኛውን ቦንዴ ጎበዝ አንተም እንደዛው ቆንጆ ነው ይሄኛውን በዚህ አስቀጥለ ቢጫውን ወደዚህ አውርደው ጥቁሩን ወደዚህ ቆንጆ ነው እቺን ትንሽ ረዘም አርጋት እቺንም ትንሽ ረዘም አርጋት አንተ ቆንጆ ነው ይሄኛውን በምንድን ነው የሰራው ይሄኛው በሴቴ ጥሩ ነው ስለዚህ ይሄኛውን እንደዛ ዙረ ቀስ እያረክ ቆንጆ አርጋ መቀባት ነው አንተ ይሄኛውን በምንድን ነው የሰራው ይሄኛው ይሄኛው ወደ ታች እንደዚህ መስመሩን እንደዚህ ያረክ መጨረስ አለበት የውስጡን ደግሞ በዚሁ ቀጥ ቀጥ ያረክ መዝጋት ነው ይሄኛው እንደዚህ ከዛ በኋላ ይሄኛውን ምንድን ነው መቀባው ወደዚህ መሄደው ቀይ ይሄኛው ደግሞ ወደዚህ መሄደው አረንጓዴ ስለዚህ እንዲህ ያረክ ቀንጆ አርገህ ቀባው ጎበዞች ናቸው ጎበዞች ጎበዞች በጣም ቆንጆ አርጋችሁ ነው የሰራችሁት በደንብ ነው ማለት ነው የተከታተላችሁ እሺ ጎበዞች ጎበዞች እንዴ በደንብ በጣም ቆንጆ አርጋችሁ ነው የሰራችሁት ይሄኛው ነው በምን አይነት ነው የሰራችሁ ነው እንዴ ይሄኛው ቆንጆ ነው በጣም እስቲ አንቺ በጣም ቆንጆ ነው ቆንጆ ነው ይሄኛው ነው ወደ ፍሬም ለማድረግ ስትፈልጊ ምንድነው የምታረጊው ወደ ታች ድጋሚ ነጥቦችን ትደረድራለሽ እንደዚህ ሁለት እንደዚህ ከዛ መሃል ላይ ከዛ መስመሩ ግን ይገለበጣል ደሞ ወደዚህ ከዛ ይሄኛው እንደዚህ ያመጣሽ መስጋት በምንድን ነው የጀመርሽው በሴቴ ስለጀመርሽ በሴቴ ነው ጨርሽ በክብ መስመር ከዛ ይሄኛው ቀለም በዚህ በኩል የጀመርሽው ከለር ምንድነው ወይን ጠጅ አይደል በዚህ በኩል ብቀጥዩ ወይን ጠጁ ይሄኛው ደግሞ አረንጓዴውን እንደዚህ ተቀበልሽ ጥሩ ነው እሺ በጣም የሰራችሁት በጣም ቆንጆ ነው በጣም ያምራል በጣም ጎበዞች ናችሁ አሁን ደግሞ ከኔ ጋር ደግሞ ጠርዙን ሙሉ ፍሬም አርገን እንዘጋዋለን ማለት ነው በጣም ቆንጆ ነው የሰራችሁት እሺ ልጆች እንዴት ናችሁ ልጆች በጣም ጎበዞች ናችሁ አይደል አዎ በጣም ጎበዝ ጎበዝ ልጆች ናችሁ በደንብ እየተከታተሉኝ ነበር በደንብ ቆንጆ አድርገው ነው የሰሩት ስለዚህ የቀድሙን ፍሬም ያልኩት ይሄኛውን ሙሉ ለሙሉ ወደዚህ አዞራን ስንገጥመው ነው ፍሬም የሚሆነው ማለት ነው ስለዚህ ይሄንን ወደዚህ ትጨርሱታላችሁ ይሄንንም ወደ ጎን እንደዚህ አርጋችሁ ሙሉ ለሙሉ ዳርድራችሁ ስጨርሱ ፍሬም ይሆናል ማለት ነው ስለዚህ ይሄንን በዚህ መንገድ በደንብ እንደረድራለን ከዛ በኋላ ሙሉ ለሙሉ የሚዘጋው ይሄንን ዘክተስ ስጨርስ ፍሬም ይሆንልናል ማለት ነው ስለዚህ በምንፈልጉትን ወረቀት ላይ ሙሉን ስጨርሱት ፍሬም ይሆንላችኋል ማለት ነው ስለዚህ ይሄኛው መስመሮቹ ልክ እዚህ ጋር ተቃራኒ ሆነው ወደዚህ ሄዳሉ ማለት ነው በዚህ በኩል ያለውንም እንደዛ ወደዚህ ተቃራኒ እንዘጋዋለን
እዚህ ይሄኛው ፍሬሙ እንደዚህ ቆንጆ ሆኖ አልቋል ማለት ነው። እናንተ ደግሞ ከኔ በላይ በደንብ ቆንጆ አርጋችሁ እንደምትሰሩት ተስፋ አደርጋለሁ። እዚህ ይሄንን ጊዜ ሰጣችሁ በደንብ ወረቀታችሁ ላይ ፍሬም እየሰራችሁ እንደዚህ አረጋቶችንም እየተለማመዳችሁ እስከ ቀጣይ ሳምንት ድረስ ትቆያላችሁ። ቀጣይ ሳምንት ደግሞ በአዲስ ስራ ባለ 3 እና ባለ 4 አረጋቶችን አብረን እናያለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰላም ሁኑ ልጆች።